ይሄ መስከረም ለኔና ለእናንተ ይሄን ለምትሰሙት የፈንጠዝያ መስከረም አይደለም። በፊቴ የነነዌ ህዝብ ጾምን እንደቀደሰ እንዲሁ በፊቴ ይቀድሱ። አለበለዚያ የሚቀጥለው ዓመት ውስጥ የመጣ ጥፋት ጨለማ ያቀደው እቅድ አለ። ብዙ አገልጋዮች በጣም ብዙ ቸርች ውስጥ ያሉ አገልጋዮች ዩሮፓ፣ አሜሪካ ብዙ ቦታ ውስጥ በትልቅ እንቅልፍ ውስጥ ነው ያሉት። ማለት አክቲቪቲው ላይ እንጂ ያሉት ወይም ደግሞ ኃይሉን የካደች ቤተክርስቲያን መልክ ያላት የመሰባሰብ መልክ በብዙ ጸብ ውስጥ በብዙ ልብ መውረድ ውስጥ ያለንበት ጊዜ ነው። ሀገር ውስጥ በል ውጭ በል ሰው መንቃት አለበት። ከሙታን ውስጥ እንደሚነሳ መንቃት አለበት። ለምን ከተባለ ይሄ ዘመን እላቂ ላይ ነው። ከምን ሰም ሁሌ ይባላል አይደለ? የዘመን መጨረሻ ላይ ያላችሁት ምናምን እንባል። ከሱ ያለፈ የዘመን ፍጻሜ ላይ ያለን ሰው። ስለዚህ ሰው ነቅቶ ቤቱን ጠብቆ ራሱን ጠብቆ በሙሉ አቅሙ ወደ እግዚአብሔራዊ መንግስትን ለማስፋት መንቀሳቀስ አለበት። ከጳጉሜ 4 ጀምሮ 4፣ 5 እና መስከረም 1 እግዚአብሔር ፊት እንድንሆን ለሚሰማኝ ሁሉ እናገራል። ምን ማለት መሰለም፣ መጽሐፍ እንደዚህ ይላል፣ የሚሰማኝ ቢኖር ግን በእርጋታ ይቀመጣል ካለ በኋላ ከመከራም ስጋት ያርፋል። እግዚአብሔር ድምፅ ሲልክ ሁሌ እንደዚህ ነው የምለው እኔ፣ መርምሩት፣ ትንቢትን አትናቁ፣ መርምሩት እንጂ ነው የተባለው። እኔ እንደ እግዚአብሔር ነቢይ ከልጅነቴ ጀምሮ እግዚአብሔር ፊት እንደኖረ ከእግዚአብሔር ድምፅ እንደሚሰማ ሰው ከእግዚአብሔር ያየሁትን ራእይ ለህዝቤ ለትውልዴ እናገራለሁ። ይሄንን ራእይ የተቀበልኩት አሁን የምነግራችሁ ራእይ ስለ ምድሬና ስለ ኢትዮጵያ የተቀበልኩት ሚያዝያ 1 ነው። ይሄኛውንም ሚያዝያ 1 2014 ነው፣ ከሁለት ዓመት በፊት። ይሄንን ራእይ የተቀበልኩት ያን ጊዜ ደግሞ የነቢዩ ዘካርያስን መጽሐፍ በምናጠናበት እንደ ቤተ ክርስቲያን ቢሾፍቱ ላይ ነበርን። ያኔ ቢሾፍቱ ላይ እያጠናንበት በነበረ ሰዓት ስለ ህዝቤና ስለ ዝች ምድር እየጸለኩኝ እያለ ነው ይሄ ራእይ ወደ እኔ የመጣው። ይሄ ራእይ ወደ እኔ የመጣው ሌሊት በጸሎቴ ላይ እያለ ሰማያት ተከፍቶ የእግዚአብሔር መልአክ ወደ እኔ መጥቶ እንደዚህ ነው ያለኝ፣ ስለ ምድርህና በአካባቢ ስላሉት ቋንቋን ስለሚናገሩት ስለ ነገድና ለቋንቋ እንዲበላቸው ከነቢዩ ከዕንባቆም ዘመን ጀምሮ የዛች ምድር ሰውና ዙሪያ ተጨንቀዋል። እግዚአብሔር እንዲህ ይላቸዋል፣ ልክ በነነዌ ጊዜ ነቢዩ ዮናስ እንደተላከው ወደ መንግስትህና ወደ ትውልድ ልካለሁ። እንደዚህ በላቸው፣ በፊቴ የነነዌ ህዝብ ጾምን እንደቀደሰ እንዲሁ በፊቴ ይቀድሱ። እኔ እንደዚህ አደርጋለሁ፣ ቢመለሱ ፊታቸውን ወደ እኔ ሙሉ ለሙሉ ቢያዞሩ እንደዚህ ያደርጋለሁ። አየሩ ላይ ያለውን የዘንዶውን ጉልበት እሰብራለሁ፣ የዛችንም ምድር ምርኮ እመልሳለሁ። ባይሆን ግን ከፊት ለፊታቸው መሰንጠቅን የሚያመጣ ንፋስ ይነፍሳል። ስለዚህ ለቋንቋዎችና ለመንግስታት በዛ ምድር ላሉት ይሄንን ተናገር ብሎኛል። ይሄንን ካለኝ በኋላ ነሐሴ 22 የዛሬ ዓመት በማገለግልበት ቦታ ተናግሬዋለሁ። ከዛ ይህን ከተናገርኩት በኋላ የሚቀጥሉ ዘመን እንደዚህ አይነት ዘመን ይመጣል፣ ስለዚህ ራሳችሁን አዘጋጁ ብዬ ተናግሬ ዩቲዩብ ላይ ብዙዎች ጋር ደርሷል። ግን እንደገና በዚህም ይሄ ነሐሴ ሲጀምር እየጸለይኩኝ እያለ ይሄ ድምፅ በብዙ ጩኸት ወደ እኔ መጥቷል። ነሐሴ 2016 ከ28 ቀናት በፊት ከዛ ከመጣ በኋላ ይሄኛው ጊዜ አሁን ነው። ይሄ ህዝብ እንደ ህዝብ እንደ ነገድ እግዚአብሔር እኔ ፊት የሚመለስበት ጊዜው ይሄ ነው። አለበለዚያ የሚቀጥለው ዓመት ውስጥ የመጣ ጥፋት ጨለማ ያቀደው እቅድ አለ። ከዛ ማምለጥ አለባቸው የሚል ራእይ ነው ያገኘሁት። ከ28 ጀምራችሁ በእግዚአብሔር ፊት ጾምን ቀድሱ። በተለይ ደግሞ ጳጉሜ 4 ወይም ደግሞ ሴፕቴምበር 9 10 11 በፈረንጆች 24 በእኛ ደግሞ ጳጉሜ 4 ጳጉሜ 5 እንዲሁም መስከረም 1። ይሄ መስከረም ለእኔና ለእናንተ ይሄን ለምትሰሙት የፈንጠዝያ መስከረም አይደለም። ይሄ መስከረም እግዚአብሔር ፊት በቃ በብዙ ንሳ የምንመለስበት እንጂ አመት ቀየርም ብለን የምንዘልበት አይደለም። እኔ እናገራለሁ ለሚሰሙት ለዚህ እግዚአብሔር ፊት ስለ አባቶች ኃጢአት ስለ ራሳችሁ በደልና መተላለፍ የምንጮህበት ጊዜ ነው። አባቶቻችን እግዚአብሔር ፊት ስለሰሩት መተላለፍና በደል እኛ ደግሞ በእግዚአብሔር ፊት እንደ ቤት እንደ ራሳችን የሰራነውን ኃጢአትን ይቅር በለን ብለን የምንጮህበት ሲዝን ነው። እንደዚህ ቢሆን እንደዚህ ብናደርግ እቺ ምድር ውስጥ ከሚመጣ ጥፋት እናልፋለን። ስለዚህ እግዚአብሔር የነገረኝን ለአለቆች፣ ለመንግስት አመራሮች፣ ቤተ ክህነት ውስጥ ላሉ
ቤተ ክህነቱ ሲባል ኦርቶዶክስ ተዋህዶ ቤተ ክህነቱ ለሚመሩ አባቶችና አስተማሪዎች፣ በቤተ ክርስቲያናችን ውስጥ ደግሞ በወንጌላውያን ካውንስል ውስጥ ላሉ አባቶችና አስተማሪዎች፣ በዚህ ምድር ውስጥ ላሉ ለየትኛውም እምነት አለን ለሚሉ፣ ኢቨን እምነት እንኳን የለኝም ለሚሉ ኢትዮጵያዊና ትውልድ ኢትዮጵያ የሆኑት እንዲሁም ደግሞ እኔ ስቀበለው ሳይ የነበረው ህዝቡ መካከል ውስጥ ኢትዮጵያውያንም ብቻ አይደለም፣ በመንፈሴ ስረዳ እያዩ የነበረው ኤርትራውያን የሚባሉ አሁን እንደ ሀገር ያሉ በዙሪያችን ያሉት ኢቨን ሱማሌ ይሄ ሱዳን የሚባለው ሁሉ ጭምር ነው። ለእነሱ ግን እኛ ብንጮ መዳን እንሆናለን። እግዚአብሔር ሲያሳየኝ የኔና የእናንተ ጩኸት እግዚአብሔር ፊት መመለስ ዙሪያችን ላለው ትውልድ የእግዚአብሔር ድምፅ መመለሻ ምክንያት ነው። እኔ ያኔ ሳይ የነበረው መልአኩ የእግዚአብሔር መልአክ በደም ሲናገረኝ የነበረው እንዲ የዝችን ምድር ምርኮ መልሳለሁ ሲለኝ አእምሮን እመልሳለሁ፣ እንደገና እሳት እንጠላለሁ፣ ለዙሪያው ላለው ህዝብ እረፍት በዝች ምድር አደርጋለሁ ነው እያለ ሲናገረኝ የነበረው። ስለዚህ እባካችሁ ከሴፕቴምበር 9 ጀምራችሁ በውጭ ያላችሁ ከሴፕቴምበር 9 አፕቱ 11 ድረስ በእኛ ሀገር ውስጥ ደግሞ ያላችሁ ወንድሞችና እህቶች ከጳጉሜ 4 እስከ 1 ድረስ በብዙ ጩኸት ውስጥ እግዚአብሔር ፊት እንድንሆን እመክራችኋለሁ። እንደ እግዚአብሔር ነብይም በብዙ ትህትናና ርኅራኄ ለምናችኋለሁ። እንደዚህ ቢሆን ጨለማው ካቀደው ትውልዳችንን እናስመልጣለን። ያየሁት ራዕይ ይሄንን ነው። ስለዚህ እኛ ከጳጉሜ 1 ጀምሮ ወይም ከዚህ አንድ ከምንለው ጀምሮ እኛ እንደ ቤተ ክርስቲያን ጾምን አውጀናል። ራሴን የአባቶቼን ኃጢአት መተላለፍ ይዤ ይገባለሁ። እንደ ህዝብ መጮ ስላለብን ለምን ቢባል መጽሐፍ እንደዚህ ነው የሚለው ኢሳያስ 60 ላይ አሕዛብ ላይ ጨለማ ይመጣል አለ፣ ግን እኔ በአንቺ ላይ ብርሃንን አበራለሁ ወይም ደግሞ አንቺን እኔ ከልላለሁ። ከጨለማው አሕዛብን ድቅድቅ ጨለማ ቢመጣም በአንቺ ላይ ግን እኔ ብርሃን ይበራል። ዙሪያችንን ከከበበው ጨለማ ምን ተርፎ በእግዚአብሔር ብርሃን ውስጥ እንጠቃለን ነው። ይህንን መልእክት ተቀብያለሁ። ይህንንም ደግሞ ፈጥነው ለሚያዩት ሁሉ እንዲህ እንዲያደርጉ በብዙ ትህትና ጠይቃቸዋለሁ። አይኖቼ ተከፍተው አንድ ነገር ማየት ጀመርኩኝ። የማየው ነገር ምን መሰለ? በአንድ ጎዳና ላይ ወደ አንድ አቅጣጫ የሚሄድ ብዙ ህዝብ ነው ማለት። ልክ አሁን ጥምቀት ወር መስቀል ሲባል ሰው ወደ አንድ ቦታ ላይ እንደሚሄደው እንደዛ ግርግር ሆኖ፣ ግን ሰው ወደ ተለያየ አቅጣጫ አይደለም የሚሄደው፣ ወደ አንድ አቅጣጫ እየፈሰሰ የሚሄድ ሰው ነው ማለት። እና ድንገት እዛ ውስጥ እኔም በአካል እገባለሁ እና ከነሱ ጋር መንገድ እንሄዳለን እና እነዛ ውስጥ ከላይም ሳያቸው አብሬም ሳያቸው ጥቁሮች አሉ፣ ነጮች አሉ፣ የእኛ ሀገር ሰዎች የሚመስሉ አሉ፣ የእኛ ሀገር ሰዎች የማይመስሉ ሰዎች አሉና እየተጫወቱ ይሄዳሉ። ግማሹ እያወሩ ነው የሚሄዱት። የራሳቸው ኬዝ ውስጥ እንዳሉ እረዳለሁ። እና ይህንን እያየን እየሄድን እያለ ድንገት ሰማይ እንደሚጣበቅ አይነት ሴንስ ነው የሆነብኝ። ልክ እንደዚህ ግጥም እንደሚል ይሆናል። ከዛ ድንገት ከሰማይ ኳስ የሚመስል እሳት ነው የሚወርደው። በሰው ላይ ብዙ ኳስ የሚመስሉ እሳቶች ወደ ሰው ላይ መውረድ ይጀምራሉ። ከዛ በኋላ የነበረው መንገዱ ላይ የነበረው ህዝብ በትልቅ ትርምስ ውስጥ ይገባል። በዚህ ጮኋሉ፣ ዋው በዚህ ወደዛ መሮጥ ይሆናል፣ ትርምስ ይሆናል። እኔ ራሱ በዛን ሰዓት በብዙ ድንጋጤ ውስጥ ምንድን ነው የተፈጠረው ብዬ ቆሜ ነበር። ከዛ ሰዎች ላይ ኳስ የሚመስሉት ነገሮች እንደ እሳት እየመጡ ሰዎች ላይ የተቀመጡ አንዳንድ ሰዎችን በፍጥነት ፕው እያሉ ይወስዷቸዋል፣ ወደ ላይ ይወሰዳሉና ምንድን ነው ይሄ እያልኩኝ ነበረ እኔ የተቀመጥኩት። ከዛ እንዲህ እንዳለ ወደ እኔ ያኳስ የሚመስለው ነገር ይመጣል። እሳቱ በኃይል መቶ አጠገቢ ሲደርስ ሰው ቅርጽ ያለው ይመስለኛል። ከዛ እቅፍ እንደሚያደርግ ያቅፈኝና ወዳጄ ወለ ከአእምሮ በላይ በሆነ ፍጥነት ውስጥ ነው ስንሄድ የነበረው እና ወደ ላይ በጣም በፍጥነት ነው ስንሄድ የነበረው። ልክ እዛ ሰዓት ውስጥ ስንደርስ አንድ ቦታ ላይ እንደደረስን እንደዚህ የሚል ድምፅ ይሰማል። ሰውነቴ፣ እግሮቼ፣ አካላቴ ሁሉ ጆሮ እስከሆነ እስከ ምስል ድረስ እንደዚህ ይለኛል፣ ንጥቀት ሆኗል የሚል ድምፅ ነው የሰማሁት። በጣም በብዙ ጩኸት ውስጥ እንዲህ ነው የሚለው፣ ንጥቀት ሆኗል፣ ንጥቀት ሆኗል። ይሆናል አይደለም ያለ የሰማሁት ድምፅ፣ ሆኗል የሚል ድምፅ ነው የሰማሁት። ከዛ በኋላ እንደዚህ እየተጮኸ ባለበት ውስጥ በብዙ ድንጋጤ ውስጥ እንደዚህ እንዳለው ወደ እኔ አቅጣጫ እሳት የሚመስል ሰው ይመጣል። ከዛ እንደዚህ ይለኛል፣ አንተ ሰማይ ይለኛል፣ ከዚህ በኋላ በእኛ አቆጣጠር ውስጥ ንጥቀት ሆኗል፣ ጥቂት ጊዜ ቀርቷል፣ ወደ ምድር እንልካለን። ለአንተና ለቤተ ክርስቲያን ለአሕዛብም ለቋንቋዎች ሁሉ እንደዚህ በላቸው፣ ሂድና ንጥቀት ሆኗል በላቸው። ከዛ ለአገልጋዮች እንደዚህ በላቸው፣ ልብሳቸውን ይጠቡ፣ ራሳቸውን ያዘጋጁ፣
ኢቨን በጣም ያተኮረ ያለው የነበረኝ የነበረው መልአኩ እንደዚህ ነው አለኝ። ራስህንም አዘጋጅ ራስህና ቤተህንም አዘጋጅ ለአገልጋዮችም እንደዚህ በላቸው ራሳቸውን ያዘጋጁ ህዝቡንም ያዘጋጁ አንተም ለነገዶችና ለቋንቋዎች ልካለው እንደዚህ በላቸው ንጥቀት ሆኗል ስለዚህ ተዘጋጁ በላቸው ነበር ያለኝ። ከዛ ራእዩ ስመለስ እኔ ራሱ በብዙ ጉባኤ ውስጥ ስለ ንጥቀት ሆኗል በቅርብ ንጥቀት ይሆናል ራሳችሁን አዘጋጁ ልብሳችሁን አንጹ ተመለሱ ይያልኩ የጮኩኝ ነቀው። ከዛ በኋላ ኦልሞስት ያንን ቪዲዮ እስከምንቀረጽበት ቀን በብዙ ሰውነቴ ውስጥ እንደ ህመም ነበር ያድምጽ ሲሰማኝ የነበረው። ሶ ከዛን ጊዜ ጀምሮ እኛ የወንጌል አገልግሎት እናደርጋለን ዋናው ትኩረታችን ኢየሱስ ሊመጣ በደጅ ነው ስለዚህ የምትሰሙን ሁላችሁ ተዘጋጁ የሚል ነው። በሰማይ ንጥቀት ታቀዶ ተጨርሷል። በቅርብ አይደለም በእኛ አቆጣጠር ውስጥ መቼ እንደምንነጠቃ እናውቃለን። ስለዚህ ቤተክርስቲያን ስንል በልጁ በኢየሱስ ክርስቶስ አምናችሁ ይዳናችሁ በተለያዩ ምድር ውስጥ የምትኖሩ በተለይ ደግሞ በዚህ ዘመን እግዚአብሔር ጥሪውን ሰጥቷችሁ የህዝብ አገልጋይ ሆናችሁ እባካችሁ ራሳችሁን ቤታችሁን እግዚአብሔር አምነው ይሰጣችሁን መንጋ ኢየሱስ ክርስቶስ ሊመጣ በደጅ እንደሆነ ንጉሱ ሊመለስ በደጅ እንደሆነ ንገሯቸው። ለዚህ ይሄንንም ምሰሙ በየቤቶቻችሁ ራሳችሁን አዘጋጁ ከንዴት ውስጥ ውጡ ከቂም ውስጥ ውጡ ራሳችሁንና ምድራችሁን ባላችሁበት ነገድ ውስጥ ለትውልዳችሁ ሁሉ በመታቆት ቋንቋ ኢየሱስ ሊመጣ በደጅ ነው ተመለስ የመንግስቱ ምጻት በቅርብ ሊሆን ነውና ባካችሁ ይሄንን ለምታቋቸው ሁሉ ተናገሩ። አሁን የባከነ ሰዓት የሚባል ነገር ብቻ አይደለም ያለን እጅግ በሰማይ አቆጣጥር ውስጥ አልቋል። እኔ እንግዲህ ያኔ ባየሁት ራእይ ውስጥ እግዚአብሔር መልአክ ሲናገር በታላቅ ድምጽ የሰማሁት ንጥቀት ሆኗል የሚል ጩኸት የሰማሁት